ይህ መጽሐፍ ፍትሐ ነገሥት ንባቡና ትርጓሜ የሚባል ፍትህ መንፈሳዊና ፍትህ ስጋዊ ለዘመናት ያህል አባቶች ሲጠቀሙበት የነበረ ነው። የሚታተመው በትንሣኤ ዘጉባኤ ማተሚያ ቤት ነው። እዚህ ላይ ለምሳሌ ስናየው ብፁዕ ወቅዱስ አቡነ ጳውሎስ ሲልና ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ካለ በኋላ ሊቀ ጳጳስ ዘአክሱም የሚለውን ዘሎ ወእጨጌ ዘመንበረ ተክለ ሃይማኖት ነው የሚለው። በሚገርም ሁኔታ ማለት ነው የአክሱም ስም እዚህ አይጠራም። መንበር የተጀመረው ግን በአክሱም ነው ብለናል። የጵጵስና መንበር ኢትዮጵያ እንደ ኢትዮጵያ እንኳን የጵጵስና መንበር አላት ተብላ የተጠራችው በአክሱም ነው። ይህም በአቡነ ሰላማ የመጀመሪያው የኢትዮጵያ ጳጳስ ናቸው። ከዛ በኋላ ኢትዮጵያ የሚለው ስም በተለይ ደግሞ ግዕዝም እየተዋጠ ከ13ኛ መቶ ክፍለ ዘመን ጀምሮ አማርኛ እየጎላ ግዕዝ እየተዋጠ ሲሄድ ነገሮች ሁሉ ከትግራይ ጋር የተያያዙ ከጥንታውነታችን ጋር ከመሰረታችን ጋር የሃይማኖት መሰረት፣ የቅርስ፣ የታቦተ ጽዮን፣ የሁሉም የክህነት፣ የስርዓት፣ የመጻሕፍት፣ የዜማ፣ የፊደል፣ የሁሉም መሰረት ሁነን ሳለ የእኛን ስም እየደከመ ሄደ ማለት ነው። ይህ አሁን አልፎ ተርፎ ስናየው ፖለቲካ ሆኖ አግኝተነዋል። ስማችን መጥራት ባይፈልጉም ታሪኩን ይፈልጉታል፣ ቅርሱን ይፈልጉታል እኮ እያንዳንዱ ስልጣኔው የምንበለው ታሪክ የምንበለው ሃይማኖት የምንበለው መጻሕፍት የምንበላቸው ፍልስፍና የምንበለው ፊደሉ ዜማው የምንበለው ትግራይ ውስጥ ተወልደ ያደገ እንጂ ሌላ መሬት የበቀለ አይደለም። ስለዚህ ተወደደም ተጠላም ዜማችን እኮ ይፈልጉታል፣ በጉልበትም ቢሆን ፊደላችን እኮ ይፈልጉታል፣ ቅርሳችን እኮ ይፈልጉታል፣ ታሪካችን። ካለዚያ ይህ ባያደርጉ በታሪክ መዝገብ ቦታ የላቸውም። ስለዚህ ይህን ስለሚያውቁ ነው እነሱም እኛን አጥፍተው ግን የእኛን ማንነት እውን ለማድረግ ወይም ባለቤት ለመሆን የሚፈልጉ ያለ